ጤና ይስጥልን የተከበራችሁ የሃናና ዲስ ለታዊ ዜና ተከታታዮቻችን አዳዲስ መረጃዎችን ይዘንላችሁ ቀርበናል እስከ ፍጻሜው አብራችሁን ቆዩ እንደተለመደው ይሄ መረጃ ለነጻነት ለፍትህ ለሚታገል ኢትዮጵያውያን ወገናችን በአጠቃላይ ድምጽ ለመሆን ስለሚረዳን ወዳጆቼ ላይክ በማድረግ እንድትጀምሩ ስል በትህትና ለማስተዋወስ ወደድኩኝ በቅድሚያ መረጃውን እናስተዋውቃችሁ የመንግስት ኦነክሽን የደረደረ በታንዛኒያ ራስ ገዛ አስተዳደር በሆነችው ዛንዚባር ደሴት ከተጀመረ ሰዓታት በኋላ የኦነክሽን የተደራዳሪዎች ታወቁ። የፖለቲካ ተደራዳሪዎቹ ከሁለቱም በኩል 66 መሆናቸውን የታወቀው አንደኛው ተደራዳሪ ፈጽሞ ያልተጠበቁ ናቸው። በዚህ ዙሪያ ያለውን ሙሉ መረጃ ይዘናል። ሸኔ በሚንቀሳቀስባቸው አካባቢዎች ያሉ በድርድሩ ተስፋ ሰንቋል። ድርድር መጀመሩን ማመን ያልቻሉ ጸሎት በማድረግ ላይ ናቸው። ህዝቡ ምን እያለ ነው በሚል ላይ መረጃ እናቀብላለን። የባልደራስ መስራች አቶ ስንታየው ቾኮል ከባልደራስ በፍቃዳቸው ሊሰናበቱ ነው። ሌላ የትግል መንገድ ለመጀመር መባሰባቸው መሆኑን ከውስጥ አውቄ ተሰምቷል። በጉዳዩ የምንለዋለን። ሰሞኑን ወደ ትግራይ የሚሄዱ እግር በቅቷል። ከውጭ እንግዶች እስከ ሀገር ውስጥ ጎብኚዎች ብዙ ተከታታይነት ባላቸው እየተከናወኑ ሲሆን በዛሬው ዕለትና አቡነ ሳዊሮስን ጨምሮ የኦሮሚያ አባገዳዎች ያደረጉትን ጉዞ በተመለከተ የያዝነው ጥሪ ያለ መረጃ አለ። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም የኦነግሸኔ ተደራዳሪዎች ታወቁ። ያልተጠበቁ ሰው ተደራዳሪ ሆኖ ብቅ ብሏል። በታንዛኒያ ራስ ገዝ አስተዳደር በሆነችው ዛንዚባር ደሴት እየተካሄደ በሚገኝ የፌዴራል መንግስትና የኦሮሞ ነጻነት ሰራዊት ድርድር ኦነግ ሸኔን የወከሉት የፖለቲካ ተደራዳሪዎች እስካሁን አለመታወቃቸው አነጋጋሪ ሆኖ ነበር። አሁን የድርድሩን ሂደት ተንተርሰው የተወጡ መረጃ እንደሚያመላክቱት ከሁለቱም ተደራዳሪ አካላት በኩል 66 ተወካዮች ተልኮ ድርድር እየተካሄደ ነው። ከመንግስት በኩል የሰሜን ኢትዮጵያን ጦርነት ለማስቆም የፌዴራል መንግስት ወክሎ ከህወሓት ጋር ሲደራደር ከነበሩት መካከል አምባሳደር ሬድዋን ሁሴንና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ መወከላቸው ይታወቃል። እስካሁን ያልታወቁት የኦነግሸን የተደራዳሪዎች ደግሞ የታሪክ ምሁር ፕሮፌሰር መሐመድ ሀሰንና የጦር አዛዥ አማካሪ የሆኑት ጀረኛ ጉደታና አብዲ ጣሃ የተባሉ ግለሰቦች እንደሚገኙበት የቢቢሲ ዘገባ አመላክቷል። ሁለቱ አካላት ለንግግር የተቀመጡት በታንዛኒያ ራስ ገዝ አስተዳደር በሆነችው ዛንዚባር ደሴት ሲሆን ንግግራቸውም ለቀጣይ 5 ቀናት ድረስ ሊቀጥል እንደሚችል ነው የተነገረው። የኦሮሞ ነጻነት ሰራዊት ድርድሩ በግልጽነት የሚካሄድ ከሆነም ከሰላም ንግግሩ አውንታዊ ነገር ሊገኝ እንደሚችል ያለውን ተስፋ በመግለጫው ገልጾ ነበር። ኮኔክሽን የተደራዳሪዎች መካከል አንዱ የሆነው ተገለጹት ዘኦሮሞ ኢትዮጵያ ኤስትሪፎም 1517-1860 በሚል መጻፋቸው የሚታወቁት መሐመድ ሀሰን ናቸው። ሰውየው የታሪክ ምሁር በመሆናቸው ኮኔክሽንን ወክሎ በፖለቲካ አቅጣጫ ለድርድር ይቀርባሉ ብሎ ይጠበቃቸዋል ነበር። መሐመድ ሀሰን እነ ጃዋር መሐመድን ጨምሮ በርካታ ኦሮሞ ልሂቃን የሚያደንቋቸው ሰው ናቸው። የእሳቸውን መጽሐፍ በርካቶች እያጣቀሱ የተለያዩ መጽሐፍትንና ጥናት ወረቀቶችን ሲያቀርቡም ይታያሉ። በእርግጥ ቤት በኩል ዞሮ የኦነግ ሸኔ የፖለቲካ ክፍል ውስጥ በመገኘት እስከ ተደራዳሪነት ደረጃ እንደደረሱ ግን ግልጽ አይደለም። ሌላኛ ዛንዚባር ላይ የተገኙት ኦነግ ሸኔ የተደራዳሪ ጣሃብዲ የተባሉ ሰው ሲሆኑ የኦሮሞ ነጻነት ግንባር ወይም የድርጅቱ መስራች ከሚባሉ ውስጥ አንዱ ናቸው። ጣሃብዲ የድርጅቱ ስራ አስፈጻሚ ኮሚቴ እስከመሆንም የደረሱ ሰው ናቸው። በተለያዩ ዓለም አቀፍ የኦሮሞ ምሁራን መድረኮች ላይ የተለያዩ ጥናቶችን የሚያቀርቡ ሰው እንደሆኑም ታሪካቸው ያስረዳል። ኦነግ ሸኔ የራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠላ ሲሆን ወደ ድርድር ሲመጣ ይህ አካል የነጻነት ሰራዊት ነኝ ከማለቱ አንጻር ለመሆኑ ከተዋጊው ክፍል ባሻገር የፖለቲካ ክፍል ውስጥ ማን ነው የሚል ጉዳይ ሲያነጋግር ቆይቷል። ምክንያቱም ወደ ድርድር ሲገባ ሊደራደር የሚችለው ተዋጊው ክፍል ሳይሆን የፖለቲካ ክፍል በመሆኑ ነው። ከዚህም አንጻር ጠቅላይ ሚኒስትር አብይ አህመድም ከማን ጋር እንደራደር በማለት በተደጋጋሚ በፓርላማ ማብራሪያ ላይ ሳይቀር ሲጠይቅ እንደነበረ የሚታወቅ ነው። ለዛም ነው መንግስት ኦነግ ሸኔ ጋር ልደራደር ነው ብሎ በድንገት ይፋ ሲያደርግ ለመሆኑ ተደራዳሪ ነን ብሎ ብቅ የሚሉት የኦነግ ሸኔ የፖለቲካ ክፍል ኃላፊዎች እነማን ናቸው የሚል ጥያቄ ውስጥ የገባው። የጦር ከፍተኛ አዛዥ የሆኑት መሮጅ ድሪባ የጥይት ድምፅ ሳይሰማ የኦሮሞ ህዝብ ጥያቄ መልስ የሚያገኝ ከሆነ በራችን ሁሌም ክፍት ነው ካሉ በኋላም ንግግር መጀመሩ ጥሩ ነው፣ በመተማመን ላይ ተመሰረተ ከተካሄደ ለሰላም ወሳኝነት አለው ሲሉ ለቢቢሲ ተናግሮ ነበር። የጠቅላይ ሚኒስትር አብይ አህመድ መንግስትም ጦርነት ይብቃ፣ ሰላምና ጽና በማለት ልዩነትን በንግግር ለመፍታት ፍላጎቱን አሳይቷል። ከዚህ በተጨማሪ የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት በሚያደርጉት ድርድር ላይ የኖርዌይ፣ የኬንያ፣ የአውሮፓ ህብረት፣ የአሜሪካ ዲፕሎማቶችና የኢጋድ ተወካዮች ይገኙበታል። ለጉዳዩ ቅርበት ያላቸው የመረጃ ምንጮች የጠቀሷቸው ሀገራት በድርድሩ ላይ የሚኖራቸው ሚና እስካሁን ግልጽ አይደለም ሲሉ አመልክቷል። ወደ ቀጣይ መረጃችን ስናመራ ደግሞ የአውሮፓ ህብረት በኢትዮጵያ መንግስት ላይ ጠበቅ ያለ ውሳኔ አሳለፈ። ውሳኔው የሁለት አካላት ግንኙነት እንዳያሻክር አስገድዷል።
የሰሜን ኢትዮጵያ ጦርነት ካበቃ ከስድስት ወራት በኋላ የአውሮፓ ህብረት የውጭ ጉዳይ ሚኒስትር ካውንስል በዚህ ዙሪያ ስብሰባ ተቀምጦ ጠበቅ ያለ ውሳኔን አስተላልፏል። ውሳኔው ከጦርነቱ ጋር በተያያዘ በተፈጸሙ ተባሉ ወንጀሎች ዙሪያም ተጠያቂነት እንዲኖር ለማድረግ መሆኑን የህብረቱ መግለጫ ያመለክታል። የኢትዮጵያ መንግስት በዚህ ከጦርነቱ ጋር በተያያዘ ተፈጸሙ ተባሉት ወንጀሎች ዙሪያ የሚወስዳቸው እርምጃዎች በቀጣይ ከህብረቱ ጋር የሚኖረን ግንኙነት የሚወስን መሆኑን የወጣው መግለጫ አመልክቷል። በዚህ ጦርነት ተፈጽሞ ተባሉት የወንጀሎች ዙሪያ የኢትዮጵያ መንግስት በራስ የመጣሪያ መንገድ መጣራት አለብኝ በማለት የሽግግር ፍትህ በሚል ሂደት ውስጥ እየተንቀሳቀሰ መሆኑን እያመለከተ ሲሆን፣ በምዕራባውያኑ በኩል ግን የኢትዮጵያ መንግስት የሽግግር ፍትህ የሚለው ጉዳይ እንደተጠበቀ ሆኖ በሌላ አቅጣጫ ደግሞ ነጻና ገለልተኛ ሆነ አጣሪ ቡድን ጉዳዩን አጣርቶ ወንጀሎችንና ተጠያቂዎችን ጭምር ይፋ ማድረግ አለበት የሚል የጸና አቋም እንደያዙ ነው። የአውሮፓ ህብረት ሚኒስትሮች የተጠያቂነትና የሽግግር ፍትህ ለዘላቂ ሰላምና እርቅ አስፈላጊ ነው ያሉ ሲሆን፣ ነገር ግን በዚህ በኩል ያለው እንቅስቃሴ ዘገምተኛ በመሆኑ ፍጥነት ሊታከልበት ይገባልም ብለዋል። ከዚህ ከሰሜን ጦርነት ጋር በተያያዘ የተባበሩት መንግስታት የሰብአዊ መብቶች አጣሪ ቡድን በማቋቋም ኢትዮጵያ ውስጥ ገብቶ እንዲያጣራ በጀት መድቦ ቡድኑን ለማስገባት ጥረት ሲያደርግ የቆየ ቢሆንም የኢትዮጵያ መንግስት ግን ቡድኑ ሀገር ውስጥ ገብቶ ማጣራት የለበትም፣ እንዳውም የተቋቋመው የኤክስፐርቶች አጣሪ ቡድን መፍረስ አለበት የሚል አቋም እንደያዘ ይገኛል። የአውሮፓ ህብረት የሚኒስትሮች ምክር ቤት ከስብሰባ በኋላ ባወጣው መግለጫ ደግሞ የኢትዮጵያ መንግስት የተባበሩት መንግስታት ላቋቋመው የወንጀል አጣሪ ቡድን አባላት ትብብሩን ማሳየት አለበት ብሏል። ይበልጥ የሚያስደንቀው የአውሮፓ ህብረት በግጭቱ ጫፍ ላይ መመስረትና ለማደስ ለታገለ ገለልተኛ የተባበሩት መንግስታት ድርጅት ድጋፍ እንደሚያደርግ መግለጽ ነበረበትም። በዚህም ይሄ በተባበሩት መንግስታት የተቋቋመው ገለልተኛ አጣሪ ኤክስፐርቶች ቡድን ብቸኛ ገለልተኛ አጣሪ ቡድን ነው ሲልም ይሄው የህብረቱ መግለጫ አክሎ አስታውቋል። በዚህም የኢትዮጵያ መንግስት ያለምንም መመንታት ሊተባበር ይገባል ሲል ይሄ የአውሮፓ ህብረት የሚኒስትሮች ምክር ቤት አሳውቋል። ይሄ ፈጽሞ የኢትዮጵያ መንግስት ከያዘው አቋም ጋር የሚሄደው ነው አይታይም። የአውሮፓ ህብረት የሚኒስትሮች ምክር ቤት የኢትዮጵያ መንግስት ምንም ይበል ምን የተባበሩት መንግስታት በኢትዮጵያ ጦርነት የተፈጸመውን ወንጀል አጣርቶ ይፋ በማድረግ ወደገደ ይሄ የኤክስፐርቶች ቡድን የመጨረሻ አካል ነው ብለን ያመንበት መሆኑን ሊታወቅም ይገባል ብለዋል። ለመሆኑ አሁን ባለው ሂደት የኢትዮጵያ መንግስት እየሄደበት ያለው ሂደት አዝጋሚ ነው ሲልም ካውንስሉ ወቅሷል። የአውሮፓ ህብረትና የኢትዮጵያ መንግስት የደረ ጦርነት ግንኙነት መሻሻል ሊታይበት ይችላል እየተባለ በሚጠበቅበት ወቅት ነው ይሄ ከበድ ያለ መግለጫና ውሳኔ ይፋ የሆነው። ጥያቄው የኢትዮጵያ መንግስት በቀደም አቋም ቢጸናም በሁለቱ አካላት ግንኙነት ሂደት ውስጥ ምን ሊከተል ይችላል የሚል ነጥብ ነው። በሌላ መረጃችን ሸኔ በሚንቀሳቀስባቸው አካባቢዎች ያሉ በድርድሩ ተስፋ ሰንቋል። ድርድር መጀመሩን ማመን ያልቻሉ ጸሎቶ በማድረግ ላይ ናቸው። ለአመታት በመንግስት ኃይሎችና በአማጺ የሆነ ሸኔ መካከል በተካሄዱ ግጭቶችና በተፈጸሙ ጥቃቶች የተጎዱ ሰላማቸውን አጥተው ስጋት ውስጥ የኖሩት የምዕራብ ኦሮሚያ ነዋሪዎች ንግግር ሊጀመር መሆኑ የተለየ ስሜት እንደፈጠረባቸው ተሰምቷል። የሸኔ ታጣቂ በተለይ በሚንቀሳቀስባቸው አካባቢዎች ያሉት ድርድር መደረጉን ማመን እንደተሳናቸው እየገለጹ ነው። በምዕራብ ኦሮሚያ የተለያዩ አካባቢዎች ለአመታት የቆዩ የደህንነት ስጋት በነዋሪዎች ዘንድ ከባድ ፍርሃትና ለመረጋጋት ፈጥሮባቸዋል። በዚህም ሳቢያ ቢቢሲ ያናገራቸው ነዋሪዎች ስማቸው እንዲጠቀስ ፈቃደኛ ባይሆኑም የደረባቸውን ስሜት ግን ገልጿል። አንድ ነዋሪ የመንግስትና ታጣቂ ቡድን ድርድር ውጤታማ እንዲሆን ጸሎት አድርጋለሁ ሲል፣ በስራ ቦታ በታጣቂ ቡድኑ ልታገት ይችላለሁ የሚል ስጋው መሐንዲስ ደግሞ ሁለት ወገኖች ቢስማሙም ለደህንነት የማረጋገጫ ስለመሆኑ እርግጠኛ አይደለም ብሏል። ከኦሮሞ ነጻነት ግንባር ተለይቶ የወጣውና መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት ፖለቲካ አጀንዳን አንግቦ ባለፉት ዓመታት በአራት የወለጋ ዞኖች በምዕራብ ሸዋና ደቡብ ኦሮሚያ አካባቢዎች ሲንቀሳቀስ ቆይቷል። በእነዚህ ዓመታት ታጣቂ ቡድኑ ከመንግስት ኃይሎች ጋር ግጭት ውስጥ ቆይቷል። የታጣቂ ቡድኑን እንቅስቃሴ የተከተለው ዜጎች ለሞትና ለስደት ተዳርጓል። ንብረት ወድሟል። በርካታ አካባቢዎችም ሰላም ርቋቸው ቆይቷል። ባለፈው ወደ ጠቅላይ ሚኒስትር አብይ አህመድ ይፋ እንዳደረጉትና ታጣቂ ቡድን እንዳረጋገጠው የፌዴራል መንግስቱና የኦሮሞ ነጻነት ሰራዊት ልዑኮቻቸውን ወደ ታንዛኒያ ልኮ ለንግግር መቀመጣቸው ለብዙዎች የሰላም ተስፋን የፈነጠቁ ሆኗል። አስተያየቱን ለዜና ምንጭ የሰጠው በቦሮ ጉድሮ ወለጋ ሻምቡ ከተማ ነዋሪ ባለፉት ዓመታት ሰው ሞተዋል፣ ተፈናቅሏል፣ ንብረት ተዘርፏል፣ የሞተ ሰውን መቅበር እንኳን ከባድ ነበር በማለት ህዝቡ በከፍተኛ እንግልት ውስጥ ማለፉን ተናግሯል። መንግስትና ተቃዋሚዎቹ ለመነጋገር ስለመስማማታቸው ስንሰማ እውነት አልመሰለንም። ህዝቡ በጣም ተደስቷል። ከዚያ ሁሉ መከራ በኋላ ህዝቡ ረፍት እንዲያገኝ ጸልያለሁ ሲልም ምኞቱን ገልጿል። ቦሮ ጉድሮ ዞን አባይ ጮመን ተብላ የምትጠራ አነስተኛ ከተማ የመንግስት ሰራተኛ የሆነችው ነዋሪ ደግሞ
በሰላም ጦት የተመሰቃቀለ ህይወታ ከሰላም ንግግሩ በኋላ ቀን ወደ ነበረበት ቦታ ይመለሳል ብላ ተስፋ እንደምታደርግ አስረድታለች። ያባይ ጾምና ወሬ በአካባቢው ህይወቱ ምን ያክል አስቸጋሪ እንደሆነ ለማስረዳት ወርሃ ደመወዝን በባንክ ለማውጣት 100 ኪሎ ሜትር መጓዝ ግድ እንደሆነባት ተናግራለች። ተታቂ ቡድኑን ዘረፋ ፍራቻ ባንኮች ብር ስለማይዙ ኖሪው ገንዘብ ለማግኘት ወደ ሻምፖ ሜድ ግድ እንደሆነበታል። ታዲያ ደርሶ መልስ ጉዞ 100 ኪሎ ሜትር ሲሆን ትራንስፖርት አባላት ገንዘብ ይዞ ለመመለስ እድለኛ ሰው መሆን ይጠይቃል ተብሏል።